I thought that I was going to be able to do it. ከዛ አፕሊኬሽኑ እጣ ያወጣል ማለት ነው ለአንድ ሰው ይደርሳል ኦኬ እጣ አሪፍ ነው ያው የሚቀጥለው ዙር ላይ ባይመጣስ አንደኛው ሰው ይበልጥ አው እሱ ነው እኮ ችግሩ ስለዚህ ምንም የሆነ ሲስተም አይጠፋውም አይ ቲንክ ወይ ኖርማል ቢያስባው ባንኩ እንትን ማረግ ሙሉ ነው የሚከፍለው ብር በጀመሪያ ባንክ ቤት መኖሩን ማረጋገጥ እንዳይወጣ ማለቴ የግድ በየወሩ የሆነ ብር በጀመሪያ ተቀማጭ መኖር አለበት ዲፖዚት አለበዚያ ዛሬ ከፍዬ ነገ ባውጣውስ ብሩ እኮ ዛሬ ቢደርሰኝና ነኝ በልጭ ቁበልቶ መጥፋት ደሞ ማኑዋሊም አለ ለነገሩ ሰው ይጣፋል እንዴ ቁበልቶ ቁበልቶ አሪንጃ የትላልቅ ቁዎች ላይ ምናልባት ማን ነው ዴቨሎፐር ያደረገው አፑ ስማቸውን ታቆለ ዴቨሎፐሮች አንድ ልጅ እንደሆነ ቻካለው ኦነሯ እና ለዚህ ነገር እንዴት ነው እንትላል ሁለት ናቸው ፋውል መፍትሄ አላበጀችም አበጅተው ሊሆን ይችላል እኛ አክቹሊ የእቁብ ቅዱስ እዴ እኔ በእቁ ግቢ ውስጥ እኮ ያላወራው ነገር የለም ያላወራነው የአፕንትንም የለም በጣም ብዙ ነገር ነው ያወራነው እቁብ መጣል እቁብን በጣም ብዙ ጊዜ ሪሰርች ሰርተንበታል በተከታታይ በጣም ይብቻ ሳይሆን ጸበሉላ ጸበል ወደ አሜሪካ ወደ ለንደን ወደ ፓሪስ ለማያገኙ ሰዎች እንዴት ማድረስ ይቻላል የሚለውንም ነገር እንዳሳብ አንስቶት ነበር ቀዳ በጣም ብዙ ሀሳቦች ተነስተው ተዋይ ሰከንድር ላይ ነበር ሰከንድር ላይ ብዙ ሀሳብ ኢትዮጵያ ውስጥ አንድ ሀሳብ ደግሞ እንደው ታቃለ ይቀርታ ኦኬ አቀጥ ቡና ቤት የሚሰሩ ሴቶች አሉና ያው ሰው መቼ ሰወዱ አይገባም ይላሉ አንዳንድ ሰዎች ሲናገሩ ለማሳቃት ሞክረን አታስቀ ግን እኚህ ሰዎች በብርድ ከመጠበሱ አለኛ አንድ ቀን እሺ እና ውጪ ከመሆኑ ፎቶአቸው ፕሮፋይላቸው ይገባና አፕ ላይ ማታ አንተ የፈለከው እንዴ ክሊክ አርገ እንትን እንደዚህ የሚል ሲስተምም እንፍጠርና ተማሪ ስትሆን ብዙ አይነት ሲስተም ነው በቃ ማለት አሁን ለሸተኛ ዳሪዎቹ ከመሐሰብ ይሁን ውጭ ሀገርማ አለ ክሊክ ታረግና አና ብራዚሊያን ጋር ስትል የብራዚል ሰልፍ ይወጣላል እና ብዙ ነው ግን አዎ ብዙ ነበር ምናስበው ግዴታ ስለዚህላ እኮ ሰከንድሪ አካባቢ ላይ ኢትዮጵያ ውስጥ በደበረው አለመረጋጋት ምክንያት ስድስት ወር ኢንተርኔት ጠፍቶ ነበር ነው ኤግዛክትሊ አዎ አዎ ከዛችን ስድስት ወር በቃ ያልመጣ ሐሳብ የለም ያልዲቨሎፕ ያልተደረገ አይዲያ ቢዝነስ ፕላን የለም አዎ ብዙ ነገር ግቢ ውስጥ ሁላ ሳይክል የማከራየት ሐሳብ ነበር ትዝም ይልክ ሆነ አዎ ነዛን እንትሮች ላውንደሪ ቤት የመክፈት ሐሳብ እንትን ነው ተዚህ ለእንደሆነ እንደውም አስተዋወስከኝ 6 ወር ነበር ኢንተርኔት የተዘጋው ሲኒማው ለከፍተ ነበር አሳይተናልም አዎ እና አንድ ቆንጆ የሶፍትዌር ኢንጂነሪንግ ምትማሪውን ኤሌክትሮሜካኒካል የመቀሌ ልጅ ቆንጆ ልጅ እሷን ብናመጣ ብዙ ሰው ሊገባ ይችላል ብለን ማደር ነው ስሟ ማነሰማ እኮ ስማ ቆይ እኔ ጠራዋለሁ ባቀው ግን ረሳሁት ቆንጆ ስለሆነች የመቀሌ ልጅ ናት ነው በጣም ነው የምታምረው እሷን በነፃ እናስገባትና እሷን ሰው ለማይ ሲመጣ 55 ብር ነበር እንደዛ ነበር ያሰብ ነው አው እንደውም ወደታች ያሉ ክፍሎች ውስጥ ነው ማለት ነው እና በድብቅ ነበር ሲሰራ ነው በድብቅ ነበር አው እዛ የግቢው ካቦዎች አሉ እነ በረከት ደባይ እነ ማን ያዟል የሚባሉ እነሱ ቢሰሙን ይገሉናል ያኔ ቢሰሙ እና እንደውም ትዝካለሽ እንትና ነው የስድስት ወሩን እንትን ያወጁት የቀድሞ ጠቅላይ ሚኒስትር አቶ አለ ማርያም ደሳለኝ ክቡር ዶክተሮች ክቡር የጎዳና ተዳዳሪዎች ያሉበት እንትን ነበር ተዛይለም ለስድስት ወር ኢመርጀንሲ ስቴት ኦፍ ኢመርጀንሲ ያው ያኔ በጣም ይታሰብ ነበር ያልታሰበ ሐሳብ አለ በጣም ብዙ እና እቁብም ከነዚህ ማከለ አንዱ ነበር ከዛ ኢንተርኔት ሲመለስ ወደ ውጭ ሀገሩላ ለካም ፕሮፖዛል ሞክረን ነበርና በቃ አንድ ሶልቭ ማድረግ ያልቻልነው በቃ ይሄ እንትኑ ነው
አንድ ሰው ብር በልቶ ይጣፋል። አረ እሱ ነው ቀለኔና ለምን አላማከራችሁኝም? ነው ግቢ ያልነበርኩም ባይዛታይም። ባይዛታይም አልነበርኩም። yes እንጂ ለምን መሰለ አንድ ሰው የሆነ ዲፖዚት እንዲቀመጥ ይደረጋል። ግድ ከባንክ ጋር ሊንክ ተደርጎ ያ እቁቡን ሙሉን መጨረሻ ላይ የሚችልውን ያክል ተደርጎ ነው። ምክንያቱም ያ የእቁብን ፖይንት ግን ይስታል አይዛል ነው። አንይ ፖይንቱ ማግኔት ነው አይደለም? ከባንክ ውጪ ያለውን ገንዘብ ማንቀሳቀስ ነው ፖይንቱ። Yeah, a cube suno.